سلام تامل کاچچاچن یه آریا سبوی سو پروگرام یورو لیوزگی جتنو هلی نزنی زاری لای بهت چالن اکم و دو حالا لما گواز مکرن سلا نگست سوا تاریک نوی منارو نگست سوا منویت نت یه تلا یو هاگرات یه نیانت یالو لمن دونه میشامو بات یتوب ایت لما هناس منینت مصر جاو چالو نگست سوا نگست سلمون لما گوینیت یه تا گوازد چو فکرن نو ویستگ مو تباب فلگانو یه میلان نا سلا سلمون سروه منگست جمامر انتیوم دگمو زاری لای یتوب ایوست نگست سوا نیمی زکرو یه میاسو من اینست نگرو چالو نیستی تو پیان منی حال ناوک اتالانی میلان لام درسس مکرالن پروگرامون تکتا تلو قبل سالو اندان روچ ایتو پیاویت اندان روچ یمن هاویت نا تیلو اتال اندان روچ دگمو نیجیر هاویت نا تیلو اتال انزی هاگرات یه چن سیت یه راسا چولا مادرگ کنی کنیالو تونی تی درسالو تنگ اساکاش مسلیگ ارزالو متاسبه اکومالو اندان روچ یه چنسیت تبه واساشی لاتل تبه بمفلگا بحر ایرترانا قوارتا عجب از کتلا به زمنوی نبرون اوکت ابی بلمت تواوک منفسوان انساستال لچنا اندان روچ یه چنسیت بهولت تاگرات مکاکل یت انکر ودا جنت اندی مسرد مکنیاتی هونچ نگستی لاتل بسوا گوبینیت سبب یه تواددو هاگراتال لنا لاندان روچ یه چنسیت یه کنجنا مسالینات با وقتو اسرائیل نیگزه نبرون نگوس باو بتوا لما مالل بکتاله چنا یهیچ هگرات یه نیانت یالوی میشامو بات با یکی زیو عرادی صفه تاریک یه فتارو زنانی میاسده گلات لراسا چو هلچون کبریتا ماسده گیمه درگوات یهیچ زید بزور چو یه علم هگرات کوین اوف شی بایلواتل نیام هگر بتلم دو نگست سابان لاتلن یه سابویان نگست لمالت اندان نگزی دگمو نگست عذیب تکه کلن یامت اریس مواغن ماکدانو نگست ماکدان عذیب مالت اهم باون زمن به جغرافی اگر اچه میتواقع بسوگزی به لندن نو گرینیوچ نا به اندگنا به اکویتر نو یه مدروگم نو به درو زمن گن اگر اچه میتواقع به یرسالیم نبرم و گفته مدرنیت به مایکل مدر این دمیرو به مدر مکان مدرنیت نادر رجیلال نه بیار سالم نبرد اگر تاچه میتوه کم سلزی که بیار سالم تنستن عزیب ماله سنایو دوو مرام ماله عزیب دوو مس ماله درگمون سامین مسراق ماله نو بایر ماله سامین مرام ماله نه که لیف ماله درگمون دوو مسراق ماله نو عزیب ماله دوو مرام نو کمان انصار که بیار سالم انصار نگست عزیب شیبر یه دوو مرام نگست کمان انصار ماله که بیار سالم انصار ماله مکدا به بلوی کیدان مزحفت سماچو سفر قدر یلی لاچو هاگر اساشوچ یه تاریک تمراماریوچنا یه هیمانوت درسان اگل آباچوچ مسکرنه ستاعتال ارکیولوجستوچم تولدا بتالچوده تبالو اکسوم زلکو انهو توانی بتی نبره بت سفرا انهو به زمنوی نبرو سلطانی ماسا یاشاروچ بلال زگابی فیلموچ سنرتو بتاوکو یعلم اگفی تلیبجند عبیوچ اندی تلالف عدرگال به یک دوسات مزعفتو سموی من نساو یهیچ نگست ایتیوپیاوی لمهونو اند ارات ارالنی میلونا به ما من تطلی لنبرو من لای ستوال مزعفت درسوال Many cultures claim her as their own. But what's the truth behind the stories? To find out, I'll explore ruined temples in Ethiopia. نیا یه نیا تمن لبث من در نو بسندل به ما جمع مرد درجه سهوا یه میلونو سهوا نگست سهوا سیبر یه سهوا نگست ماله نم دو مراب نگست ماله نم نه سهوا یه میلو کار به ما جمع مرد درجه یه تاگر نبر یه تلم مرد نوی بلند سنای سهوا بتام کار میتونی پست نبر رسم نو میتونی پست کنگ سهوا بفته نبر رسم نو سهوا ماله لزیم مصرف جو یه کام یه لج یکوشلیج سهای بال نبر، آن دو یکوشلیج سهای بال نبر، یکوشلیج یه رقم آویم یه رگیم لیج آن دو سهای بال نبر، اندگنا یه ایتو پس لیج سهای بال نبر، یا آکوناس یه لیج سهای بال نبر، سیم آیون آکوناس یه وقتان لیج سهای بال نبر، سهای می بالوسن کنگست سهای بفی دیت پست نبر، اندزی سهایان بلو کی دانو سرعت نبر آچو، یه بلو کی دانو سرعت نبر دیت پست نبر. نا یا یه بلوکی دان سرای توی پست نبره کن نه به من گزینه میتونه بله سن ناسه به نگست سه باگ گزینه مادرم سر ازی توی پست یمن یه توی پیان یه هر میارگا گت مرجع ایلاد توی پیا
عندنا قديم يعني يسابا يميرو يسي جامي ونقصات في تنتو زمن سابا يعني ميرو يسابا مدر مهونان مياسايو عندهم يكوشين نا يسابا مدر ميرو مالو مدر مهونان مياساي ولكن أنا أقول يمن جنا القرآن كم تصفه بفيت بلغ إلى نصرة هذا سيدان جيتا يتنقر بوينجيل تنقر عليه نقص سابا بوينجيل كيسان بلغ إلى تنقر عليه مسافة نقص تري مالهم سر يعني يبلغ إلى نصرة هذا شجر معنا يجيب يعني ينقص سابا مقلش أوش مالهم عند مياز هاجر يدلم ينقص سابا مقلش أمي بالنقر ليلا يا زيدلم ليلا أصوص تنقر نقر دقمو سلعتونه ጸላቱ የሰሎሞንና የግሳባ ግንኙነት ጸላት አለው ጸላት ሲመጣ ይሄን ያሻገር ማለት ኢትዮጵያ ናት ስለዚህ በኋላ ዘመን የመጡት የመኖች ክሌም ሊያረጉ አይችሉም ሊያውጁ አይችሉም ማክዳ ያክሱም ተወላጅ ናት የስልጣን ዘመኗም ከክርስቶስ ልደት በፊት ከ982 እስከ 957 ዓመተ ዓለም እንደነበር ይነገራል የንግስና ዘመኗ ለ25 ተከታታይ ዓመታት ዘልቋል በሷ ህይወት ዙሪያ ጥናት ያካሄዱና ተውፊታዊ ልቦለድ የደረሱም ይህንኑ ይመሰክራሉ እኔ እንደሚመስለኝ የዛን ጊዜ ኢትዮጵያ ወይም ያበሻ ምድር በዓለም ውስጥ ከፍተኛ ስልጣን ያላቸው የሚባሉ ከሚባሉት ጥቂት ሀገሮች ውስጥ አንዷ ነች ስለዚህ ግዛቷ አስከየት ድረስ ነው ይሄንን አስፍቶ ማየት ይጠቅማል ብዬ አስባለሁኝ የንግስተ ሳባን የአገዛዝ ድንበር ሲለካ እኛ እንኳን በተማርነው ወደ ደቡብ እስከ ማደጋስካር ድረስ ወደ ምስራቅ ደግሞ እስከ ህንዱቃያኖስን አልፎ ከዛም የመንን አልፎ እና እስከ ኑቢያ ድረስ ይሄ እንግዲህ የኛ ታሪክ አድማስ የደረሰበት ነው እና ምናልባት ከዚህም ሊሄድ ይችላል እና በዚህ የተነሳ ምናልባትም ካሰፋፈሩም ሊሆን ይችላል የህዝብ አሰፋፈሩም አሁን ሰብሰብ ብሎ የሰፈረው እየሰፋ ሲሄድ ዛሬ እነ ናይጄሪያ እነ ደቡብ አፍሪካ የመሳሰሉት ነገሮች ታሪክን ይዘው ወደዛ ይሄደዋል የሚል ግምት ነው ያለኝ እና ለማንኛውም ግን እነዚህ ህዝቦች እቺ ንግስት ያለች መሆኗን በማንኛውም መልኩ ይናገራሉ የኛ ነች ይበሉ የመኖችም የኛ ነች ይበሉ ሌሎችም አፍሪካውያን ናይጄሪያም የኛ ነች ይበሉ ሌሎችም ቢሉ አለሽ ማለት ነው ንግስተ ሳባ የኛ ናት ከሚሉት መካከል በዋናነት የመኖች ተጠቀሳሉ የመኖች የኛ ናት ይላሉ ስሟንም በልቂስ ይሏታል እኛም የኛ ናት እንላለን ኢትዮጵያውያን የኛ ናት እንላለን ስሟንም ማክዳ ንግስተ አዜብ ንግስተ ሳባ እንላለን ንግስተ አዜብን የኛ ናት የሚለው ነገር ምንድነው ጥበብ ፈላጊ መሆኗ ነው ዋናነት ንግስተ አዜብ ንግስተ ሳባ ጥበብ ፈላጊ ናት የጥበብ ሰው ናት አዋቂ ናት ማይምርት ናት ስለዚህ እሷን የኛ ናት ብሎ መናገር የሚያኮራም ነው እንደገና ደግሞ ዕውቀታዊም ነው ጌታ ራሱ በወንጌል ንግስተ ሳባ ተፈታህ ምስለ ዛት ውልድ ነው ያለው ንግስተ አዜብ ወይም ንግስተ ሳባ ከዚህ ትውልድ ጋር ተነስተት ፈርደበታለች ብሎ ጥበቧን ያደነቀበት ነው ጌታ የተናገረበት ነው በአዲስ ኪዳን በብሉይ ኪዳንም ትውርት ያገኘች ሴት ንግስተ አዜብ ናት እንግዲህ ይሄ የሚያሳየው ንግስተ አዜብ የጥበብና የውቀት ንግስት እንደነበረች ጥበብን ፍለጋ የሰሎሞንን ጥበብ ለማድነቅ ከጽንፈ ምድር ይለዋል ከምድር ዳርቻ ጽንፈ ምድር የሚለው እንግዲህ ከኢየሩሳሌም አንጻር ሲናገር ነው ከጽንፈ ምድር የሚለው ከጽንፈ ምድር ከምድር ዳርቻ ንግስተ አዜብ ተነስተ ሄደች ንግስተ ሳባ ተነስተ ሄደች ይላል እና ይቺ ንግስት ያላት ታሪክ ሃይማኖታዊ ነው አንዱ ሁለተኛው ወቀታዊ ነው ሌላው ደግሞ ስሮ መንግስትም አለ ስሮ መንግስትም ተመስርቷል የሷ እንግዲህ ገናናነት የሚያሳይ ነው ይሄ ራሱ ስሮ መንግስት ከቀዳማዊ ምኒልክ ጀምሮ የሚጠቀሰው ከሰሎሞን ይሄ አለ ይሄ ሁሉ ጥበብ በቀጥታ የሚያስሞግስ ነው ሁለተኛ ነገር የንግስተ ሳባ እና የሰሎሞን ግንኙነት በጣም መሰረታዊ ነገር ነበረው ሰሎሞን ከይሁዳ ነገድ የሚወለድ ሲሆን ከዚያ ከጥበብ ከሰሎሞን የሚበልጥ ጥበብ በዚህ አለ ተብሎ ለጌታ የተነገረለት ነው ስለዚህ አመስካሪው ላይ ቀረበች ንግስት ታሪኳ እጅግ የሚያጎላ የሚያኮራና የሚያስመሰግን ነውና ከዚህ አንፃር ንግስተ አዜብን
የኛ ናት የሚሉ አሉ ማለት ነው የመኖች ማለት ነው እና በዚህ ምክንያት ብዙ መካከለኛው ዘመን በረንሰን ዘመን ብዙ ስዕሎች ተስለውላታል ውዳሽ ይቀርቦላታል የግጥም በግጥም ውዳሽ ይቀርቦላታል በተለያየ ምክንያት ንግስተ ሐዜብን የኛ ናት በማለት ክሌም ያደረጉ ያወጁ ሀገራትና ሰዎች ንግስተ ሐዜብን እንትም ብለዋል ማክዳ በንግድና በመሳሰሉት ምክንያት የኤርትራን ባህር አቋርጠው የኢየሩሳሌምን ደጅ ረግጠው በሚመጡ እንግዶች አንደበት የንጉሥ ሰለሞንን ዝና ተሰማ ነበር። ስለ ሥልጣን የአመራር ብቃቱ፣ ስለ ወርቃማ ብሂሎቹ፣ ስለ ተትረፈረፈ ሀብቱ፣ ስለ ፍትሐዊ ፍርዶቹ የሚተሰማው ነገር ከዕለት ወደ ዕለት እየጨመረ ሲመጣ እየሰማች ያለችውን ነገር ለማረጋገጥ ታምሪንን እቤተ መንግሥቷ ድረስ አስጠራችው። ታምሪን በጨዋነቱ ምስጉን የሆነ የነጋድራስነት ችሎታውን ያስመሰከረ የጠቢቡ ሰለሞን የቅርብ ባለሟል ነበር። ታምሪን ማክዳ ዘንድ ቀርቦ ለተጠየቀው ሲመልስ ንጉሥ ሰለሞንን በበቂ ሁኔታ ለማወቅ የሚያስችል መረጃ አላገኘሽም ብሎ የንጉሱን ማንነት በተብራራ መንገድ ለመግለጽ ይታትር ገባ። የመንግስቱን ስፋት፣ የሰራዊቱን ብዛት፣ የህግጋቱን ጽናት ነገራት። ኢትዮጵያ ውስጥ ታምሪን የሚባል ቦታ አለ። ይሄ ራሱ አንዱ ማስረጃ ነው። ዛሬ ወደ ጎንደር አለ ታምሪን የሚባል ቦታ አለ። እንግዲህ ንግስተ ሐሴብ ትመላለስበት ማን ነው እንደትሄድ ያደረጋት ነጋዴ በሱ ስም የሚዘክረው አሁን ይሄን ብዙ ሰው ያውቀው። ማክዳ በሰለሞን ዝና እጅጉን ተመስጣ ታምሪንን ከልቧምና ንጉሱን የመጎብኘት ፍላጎት በውስጧ እንዳደረ ነገረችው። ደብዳቤም ጻፈችለት። ታምሪንም ሳይዘገይ ኢየሩሳሌም ደርሶ ንጉሱ እሷን ለማስተናገድ ዝግጁ መሆኑን ገልጾ ስጦታም አያይዞ ላከላት። ማክዳ ወደ ኢየሩሳሌም ለመሄድ ዝግጅቷን አጠበቀች። አጃቢዎቿን፣ ደናግል ደንገጥሮቿንና የቅርብ ባለሟሎቿን መለመለች። ለመሄድ በወሰነች ጊዜም የቤተ መንግስቱን የቅርብ ሰዎች ሰብስባ ለጉብኝቷ መንስኤ ስለሆነው ጉዞዋ እንዲህ ያለ ንግግር አደረገች። ነገሩን አድምጡኝ። እኔ ጥበብን እሻለሁ። ጥበብ ከሰማይ በታች ከማር ትጣፍጣለች። ጥበብ ከወይን ታስደስታለች። መንግስትም ያለ ጥበብ አይቆምም። ሀብትም ያለ ጥበብ አይጠበቅም። እግርም ያለ ጥበብ በቆመበት አይጸናም። ጥበብ ልዕልት ናት። እንደ እናት ወዳታለሁ። እሷም እንደ ሕፃኗ ታፈቅረኛለች። እኔ የጥበብን መንገድ ፍለጋ እከታተላለሁ። እሷም እስከ ዘላለም ትጠብቀኛለች፣ ለሁል ጊዜ ትሆነኛለች። ዱካዋን እከተላለሁ። ከእሷ አልጣላም፣ እጠጋታለሁ። እሷም የድንጋይ ካብ ኃይልና ብርታትም ትሆነኛለች፣ እደሰትባታለሁ። የጥበብን ዱካ ልንከተል ይገባል። ጥበብ ከንብረት ሁሉ ትሻላለች። ወርቅና ብር የሰበሰበ ያለ ጥበብ አይጠቅመውም። ተመልካቾቻችን በመከታተል ላይ የምትገኙት በንግስተ ሳባ ታሪክ ዙሪያ ያተኮረውን የወሩን የአርያ ሰብ ሁይሱ ፕሮግራም ልዩ ዝግጅትን ነው። ከረፍት በኋላ ተመልሰን እንገናኛለን። ማክዳ ኢየሩሳሌምን ጎብኝታ ከጠቢቡ ጥበብን ለመማር በወሰደችው ቆራጥ ውሳኔ በወንጌል ስሟ ተጠቅሷል። ቀላል ነገር አይደለም፣ ቀላል ታሪክ አይደለም። ጌታችን ኢየሱስ ክርስቶስ የተናገረላት ናት፣ የመሰከረላት ናት። የመሰከረው ደግሞ ስለ ጥበብ ነው። ንግሥተ ሳባ ብሉይና ሐዲስን ያገናኘች ናት ማለት ነው። ይህን ብሉይና ሐዲስን ያገናኘች ሀገር ደግሞ ማለት ኢትዮጵያ ናት። ስለዚህ ኢትዮጵያ በዚህ ልትከበርና ልትለይ ትችላለች እንጂ አሁን ንግሥተ ሳባ ተረት ናት ብሎ ቢናገር አንድ ሰው ግን ተኖሮበታል። ምንም ማድረግ አይችልም። በቃ ተኖሮበታል። ብሉይና ሐዲስ ተባብሮበታል። ነገሥታት ተቀብተውበት ነግሰውበታል። ብሉይና ሐዲስን አስተባብረው የብሉይ ኪዳን ትውፊት ስርዓት ኑረውበታል። ጽላቱ ኢትዮጵያ ውስጥ አለ። የተኖረበት ትውፊት ነው። ማክዳ አጃቢዎቿን አስከትላ ስጦታዎቿን በግመል ጭና ወደ ሰለሞን ቤተ መንግሥት በዘለቀች ጊዜ ማለፊያ የሆነ መስተንግዶ የቀረበላት ሲሆን እሷም በአገሯ አንድን ጠቢብ ለመፈተን የሚቀርቡ እንቆቅልሾችን ይዛ ሄዳ ነበር። ሰለሞንም እንቆቅልሾቿን እንደፈታ ጥያቄዎቿን እንደመለሰ በመጽሐፈ ነገሥት ቀዳማዊ በ10ኛው ምዕራፍ ተዘርዝሯል። የጠየቀችውን ሁሉ ፈታላት። ሊፈታላት ያልቻለውና ከንጉሡ የተሰወረ ነገር አልነበረም። የሳባም ንግሥት የሰለሞንን ጥበብ ሁሉ ሰርቶትም የነበረውን ቤት የማዕዱንም መብል የብላቴኖቹንም አቀማመጥ የሌላዎቹንም አሰራር አለባበሳቸውንም ጠጅ አሳላፊዎቹንም በእግዚአብሔር ቤት የሚያሳርገውን መስዋዕት ባየች ጊዜ ነፍስ አልቀረላትም። ንጉሱንም አለችው፣ ስለ ነገርህና ስለ ጥበብህ በአገሬ ሳለው የሰማሁት ዝና እውነት ነው። እኔም መጥቼ በአይኔ እስካይ ድረስ የነገሩኝን አላመንሁም ነበር።
إنهم أكلي تعاون النجارون يمنبر طبب الناس راح كسمه تزناي بالطال بفيته والجزي ميقومو طببهنم يميسمو سووتشهنا النزي باريوتشه مسكونوش ناتشو نجست عازب لسرومون إذا اللي هيدج شتونه بزو شتو عند زين شتو هنا يقومنا ميبار بزات بزو شتو عندكنا أنكو نازفاد يمثل أنا قرن إذا اللي هيدج يعني إذا اللي هيدج لسرومون كذا سلومون يعني صوتها تقبله نعباش اشترى قموت زباد لالون يتولد وتقرل مستالينو انقو يهاي مارت مستالينو يلالون متو هيا مكنت ورقنا وتنكارا ورقنا إذا اللي تيريتشم متو هيا ورق يتحجن يس كرسوس بحالا يسف السباح متو هيا بيت سبوش ناتشو سولومون يجيتا يسكروس مسالينو يجزي مسالي يسكروس مسالينو اندقنا دقمو نقست هازيب يعلم مسالينات قدوس مزعاف كتقلت عبت جماري يتوبيا وست كبرانا قستن من نشاب مادرق يمي تاركو تاركو تشالو كبرانا قست كأرام متوامتات بفيتي تزعافة يتوبيا بمن اين تسرعات تتدع درنا يك قدمت نقستاتو تاريك من يمسلن دنبر يمي اتتسيهون بزيو مزعاف ماكداننا سلامون بتملكته بليل عالم ان بزاميل تاوكا ليلة من رجاس فرال يسابع نقست بسلامون بيتامنقست تاقينتا يمي قوبينيو قوبنيتا ستجقرس السنابتن يالتشو السوقن مشتوالنا عطيهجيم مالفيا منيتا ينت أفلشال مستنقدو ميدرق الشال بلو منيتاون لياقارات ودده نقستي توقن دنقلن سلطانين ياقنيوتن كوند وين كزود مراجو تابيينو سلازي ويند تاقنية باتك في المادر كبري فاقد اللي نمالتشو السوم لامنات تامات سانات منغستيني وسدو بنيا البتلوم باجي ليلات الفاق ادم سلازي السوان فتنا ليميت النقر عزاقات جه أباتوا تواسياني بالال قوباز نبرا نقصدناون دمو السو بميموت باقزي السوا ورساج نقر قن بمتورس باتقزي يهونا قد ما هوني تانبرة بدنقل النوع يمتن ورك هنا عندهم رجيم من قد مياس كداتا عنده يهي زي زي أقر ولاي يتفت ربات أسر بيتم لهوني شلال بيان ويهي مقامتهم إنا بدنقل النوع كان ورش نقص النوع انتك أطلالج مقنياتهم ليلة زودون ويهم دمو زفانون ويهم دمو أقزازون يمي كرامت ليلة بعد لمتا يشلال يميل فرحات اللي هون يشلال بزي ملكون هون تنيالو تنى ونم قرب يا يفرروت بعد جن ممتعتو هالقرب بما كاكلات شو السوا كاقروا من المنقوام متافق روم اقروا على يميت أبقاتن كالكيداني ما فرس قداي تياك ألا إيهن المت أبق تفلقي هونال بزي مكنيات دفرو لمتقات ويمدموسو بفلقو ملكو وليهات أمدات بك اللالو على الشالم قد مجمرة زاند تادر بغاب بزاتو قزي منم ماينت نگر لفظ امدائي چل كال قبطو اللات كال قوالين بلاو نبرا كال قبطو اللات هال على فرسم قد إهن مارغو كزي ميت زي بو تالاي كال كنبرتي عندم نگر يماتنكي مهنشن ستارغا قجلينو هن كاركشي هن كاركشي قن ياو يقدنو قالينا فرسها الليلة تال إيش بلاو نبرة سلازي من دنو بتاري كل أي تسافه جاوا الزابط مجب سرطات نوعي من بالو يعني جاوا الزابط مجب بلج بس أوقاتها أيام الليلة إذا عند تادر هذا رجع نا سرطة نوعهم نبرج صورها دنقت روانج نا صورها مجمرة بني أستاذ بفكر جواتها لا يميهونو كهونا لبشاة جو يتكلل بوتا لأي كاللو صورها ازا بوتا لأي سفره اللاتم سلا زي بوهونا زاري ازا يمتقني باتم منقد مفتر هاللبت انا من دنو تتات بتهيد منقوان حالا في النتوى بتقام سلا انتن سلالات بدميم تبلتاتا لي صورها صورها مجمريا يناتوى يماكدا انات جنگت ارنا بارج نا أدرى بلاتنا تنيالتشو إيه نا أدرى على علامته
አደጋ ላይ ልትወርቅ ትችላለች እቺ ልጅ በሚል መልኩ ተደብቃ ነው የገባችው በኒ አስተሳሰብ በኒ ምናብ እና አሁን ወደ ጨው ሁኔታ ልመጣ ነው እና ያ የበላችው ምግብ ውሃ ያስጠማት መጣ የተለያየ ክፍል ውስጥ ነው ያሉት ስለዚህ ውሃውን ደግሞ ደብቆባታል ወይም ደግሞ አርቆ ነው ያስቀመጠው ምክንያቱም ዋና ወጥመዱ እሱ ስለሆነ እና ውሃውን አምጪልኝ አለቻት ሶራን ያው ስላገኘቻት እዛ ስትሄድ የሚባለው ከሶራም ጋራ እሷ መስላው አደረገ ነው እንግዲህ ሁኔታው እንጂ ይሆነኝ ብሎ እንግዲህ ይሄ የኔ ምናብ ነው እንዴ ሶራ ጋር ከተኛ በኋላ አስፈላጊውን ፈቃደ ስጋውን ከፈጸመ በኋላ ከነድንግልናሽ ነሽ አልተባልሽም እንዴ የሚል ጥያቄ ያነሳባታል ምክንያቱም ማንሳት አለበት ያቺ ከነድንግልን ነው አይደለችም እና ስለዚህ እኔ እኮ ሰራተኛው አገልጋዩ ነኝ ትለዋለች በዚህ የተነሳ በሁለቱ መካከል ምንም ነገር እንዳይነገር ያስጠነቅቃትና ወደ ስፍራዋ ተመለሳለች እሷም የግድ ይሄን መደበቅ አለባት ይሄ የሰው እንትን ነው የሰው ስሜት ነው በዚህ የተነሳ ከለከለኝ ትላለች ራሷ መጣት ውሰድ ይላታል ከለከለኝ አለች ያው ልታመጣ ግድ ውሃ ጥሙ ስላንገበገባት ልታመጣ ሄደች እንግዲህ በዚህ ሁኔታ ነው ያጠመዳት እና እንደተባለው አፈረሰች ቃሏን ያዛ ውሃውን ጠጣች ውሃ እኮ ነው የጠጣሁት አለችው ያንን ውሃ ሲጠማት መንቀሉን ይዛ ሄዳ ውሃውን ለመጠጣት ስትሄድ ሶሎሞን ይዛታ ይላል ውሃ እኮ ነው ይሄ ስትለው ውሃ እኮ ማለት ዛጽና ለምድር በማይ ምድርን በኋላ ነው ያጸናት ውሃ ብዙ ምስጢር ያለው ነው ስለዚህ ከውሃ የበለጠ ምን ገንዘብ አለ ቃልሽን አፈረሰሻላንች ቃልሽን ብሎ እንደ ተገናኝጋት ነው የሚናገረው በዚህም የተነሳ ማክዳ ጸነሰች መጸነሷንም ለንጉስ ሰለሞን ነገረችው ሰለሞንም እጅጉን ተደሰተ መታሰቢያ ይሆን ዘንድም በኢየሩሳሌም ቦታ ሰጣት የከበሩ እንቆችንም አበረከተላት ስትሰናበተው ሴትም ሆነ ወንድ በወልድልህ የመልከብ መልከት ስጠኝ አለችው እሱም አንድ የወርቅ ቀለበትና የብር ቀለበት ሰጣት ወንድ ከሆነ ወርቁን ሴት ከሆነች ብሩን መልሰሽ ወደ እኔ ስደጂው አላት ማክዳ ከሰለሞን የወሰደችው ትምህርት የቤተ መንግስትን ስርዓት ብቻ አልነበረም አምልኮቷን ወደ እግዚአብሔር የመለሰችው በዚህ ጊዜ ነው ከዚህ በፊት ታመልክበት የነበረውን ሀገረ ሰባዊ እምነት ትታ በሙሴ ህግጋት የጸና አምልኮት መከተል ጀመረች እርግጥ ነው አንዳንድ አጥኚዎች ማክዳ ሰለሞንን ከማግኘቷ በፊት በአንድ እግዚአብሔር የምታምን ነበረች ቢሉም ማክዳ ወደ ምታስተዳድረው ግዛት በተቃረበች ጊዜ መልከ መልካም የሆነ ልጅ ወለደች ስሙንም እብነ ሐኪም አለችው የንጉስ የጠቢብ ልጅ ለማለት ከዘመን ብዛትን ስሙ ተለውጦ ምኒልክ ተባለ ማክዳ ይህን የምስራች ይሰማው ዘንድ የሰጣትን ወርቅ ለሰለሞን ላከችለት ተመልካቾቻችን አሁንም በመከታተል ላይ የምትገኙት በንግስተ ሳባ ታሪክ ዙሪያ ተኮረውን የወሩን የአርያ ሰብ ዩስፎ ፕሮግራም ልዩ ዝግጅት ነው ከረፍት በኋላ መልሰን እንገናኛለን ምኒልክ ባደገ ጊዜ አባቴ ማን ነው ብሎ እናቱን ማስጨነቅ ተያያዘው እሷ ግን ሌላ ልጅ የላትምና ከአጠገቧ እንዳይርቅና ልቡ እንዳይኮበልል በመስጋት አባቴ ለህም አባትህም እናትህም እኔ ነኝ አለችው ምኒልክ ማክዳን መነዝነዙን ቀጠለ በመጨረሻም ነገረችው የፈራችውም ሆነ አባቴ ለህው ፈልጋለው ብሎ ቆርጦ ተነሳ 19 አመቱ ነበር እናቱ ፈቀደችለት ሄደ ሰራዊቱን አጃቢዎቹንና መኳንንቱን አስከትሎ ወደ ኢየሩሳሌም ዘለቀ አባቱ ንጉስ ሰለሞን ከማክዳ የወለደው ልጅ መምጣቱን ያውቅ ነበርና አቀባበል አደረገለት የክብር ልብስ አለበሰው በወርቅና በእንቁ አሽሞነሞነው ወደ ኢትዮጵያ በተመለሰ ጊዜም ከካህናትና ከልጆቻቸው ጋር አያይዞ ሸኘው
የካህናቱ ልጆች ግን ከወላጆቻችንና ከትውልድ መንደራችን በመለያየታችን አናዝንም የምናዝነው ከታቦተ ጽዮን በመለያየታችን ነው አሉት። ይዘናት እንሂድ ሲሉም መከሩ። በታቦተ ጽዮን አምሳል የተቀረጸውን አስቀምጠው ዋናውን ይዘው ኮበለሉ። ምኒልክ የካህናቱ ልጆች ታቦቱን መስረቃቸውን አላወቀም ነበር ይላል ክብረ ነገስት። ወደ ሰሎሞን ከሄደ በኋላ ሰሎሞን ልጁን ለኢትዮጵያ ንጉስ እንዲሆን ነው የፈለገው። እና ልጁን ንጉስ ሆኖ እንዲመጣለት ግን ዝም ብሎ የሚላክ አይደለም። ይሄ እንኳን የሰሎሞን ልጅ ማንም ቢሆን ዝም ብሎ አይላክም። ብዙ ጋሻ ጀግሮች ያስፈልጉታል፣ አጃቢዎች ያስፈልጉታል፣ ብዙ ጥታዎች ያስፈልጉታል። እና ያንን እሷን መጀመሪያ ራሷ ንግስት አዜብ ከሰሎሞን ስትለይ የታቦተ ጽዮንን ልብስ ነበረ ቁራጭ ነበር ይዛ የመጣችው። ምክንያት ነበራት፣ ያንን ምክንያት ነበር ይዛ የመጣችው። ከዚያም አሁን ደግሞ ሰሎሞን ጽላቱ ነው እንግዲህ የቀረው። ሰሎሞን 12,000 ነው የሚለው ከየነገዱ የበኩር የበኩር ልጃቸውን ለሰሎሞን ሰጠውት ከልጆ ጋር ሄዱ ብሏቸው በሰረገላ ሲመጡ የታቦተ ጽዮንን ጠባቂ አዛርያስን ነገሩት። አዛርያስን እኛ ስንሄድ ከታቦተ ጽዮን ግን መለየታችን ከባድ ነው። እስራኤላውያን ከታቦተ ጽዮን መለየት በጣም አይወዱም። ታቦተ ጽዮን ሁሌም ድል የሚያደርጉባት በታቦተ ጽዮን ነው። ስለዚህ ፍልስጤማውያን እንደ ሲያደርጉ ታቦተ ጽዮን ነው። ስለዚህ እኛ ከታቦተ ጽዮን ለምን እንለያለን? ታቦተ ጽዮን ይዘን ነው የምንሄድ እንግዲህ ሲሉ አዛርያስ እሺ ብሎ ታቦተ ጽዮን ይይዛሉ። ታቦተ ጽዮን ይዘው ነው የመጡት። እና የሚገርመው ነገር ምኒልክ አያውቅም ነበር ለጊዜው ይላል። ከመጣ በኋላ ግን ሲነግሩት አሸበሸበ። ሲያሸበሽብ የሚገርመው ዛሬ ድረስ የሰሎሞን የምኒልክ ማሸብሸብ በቤተሰን አለ። የሚያሸበሽብበት ስርዓት አለች ዛሬ በቤተ ክርስቲያን። ማሸብሸቡን ብቻ ሳይሆን ሌላም ስርዓተ መንግስትን ይዞ መጥቷል። ስርዓተ መንግስቱ ዘወፃ ኢየሩሳሌም ነው የሚለው ስርዓተ መንግስቱ በቀዳማዊ ምኒልክ ይላል። ስርዓተ መንግስቱም የሰሎሞን ስርዓተ መንግስትንም እንዳለ ይዞት መጥቷል። ቀዳማዊ ምኒልክን ባትወልድማ ያ ስርዓት ሊኖር አይችልም ነበር። በቃ ባጭሩ ቀዳማዊ ምኒልክ ባይወለድ ኑሮ ያ የምናየው ስርዓት ሁሉ አይኖርም ነበር። የታቦተ ጽዮን ስርዓትም ስርዓተ መንግስቱም መንግስት እስራኤላዊት ሃይማኖታዊት መሲያዊት ሃይማኖት የሚለው ያ ሁሉ ስርዓት ሊኖር አይችልም ነበር። ምኒልክ ወደ ሀገሩ ሲገባ አክሱማውያን ታላቅ ሆታ አሰሙ፣ እልልታው ቀለጠ። ንግሥት ማክዳም ልጇ በሰላም በመምጣቱና ምኞቱ በመፈጸሙ እንዲሁም ታቦተ ጽዮን የሳባውያንን ምድር በመርገጡ ደስ ተሰኘችና ድግስ አሰናዳች። ሰንጋ አረደች፣ ጠጅ ጣለች። መብላት መጠጣቱ ለአርባ ተከታታይ ቀናት ዘለቀ። ታቦተ ጽዮንን እንደ ሙሽራ ጠበቀችው፣ ማደሪያው ይሆን ዘንድም ቤተ መቅደስ ሰራችለት። የሆነ ሆኖ ይህች በሙስሊምም ሆነ በክርስትና እምነት ተከታዮች ዘንድ ብዙ የሚነገርላት ማክዳ በውጭ ዓለም ብዙ ተብሎላታል፣ ፊልም ተቀርጾላታል። እኛ አገር ግን ምንም እንኳን በቀደመው በዘውዱ ስርዓት በጣት የሚቆጠሩ ቲያትሮች ቢደረሱላትም፣ ጥቂት ልብ ወለዶች ቢጻፉላትም እሷን በተመለከተ ብዙም አልተሰራም። የማክዳ ንውዘት በሚል ስያሜ ትውፊታዊ ልብ ወለድ የደረሰው ገስት ተጫኔ ልብ ወለዱን ለምን ዓላማና በእንዴት ያለ አኳኋን እንደጻፈው እንዲህ ይናገራል። እውነት ማክዳ ኢየሩሳሌም የሄደችው በሰለሞን በሰማችውም ሁኔታ በሰለሞን ተማርካ ነው ወይ ፍቅር ይዟት ነው ወይ የሄደችው የሚል ከልጅነት የጀምሮ ይሰማኝ ነበረ እና በዚህ የተነሳ እየቆየ ሲመጣ ብዙ ጥያቄዎች ይነሳሉ። በአንድ ወገን አለች የሚል፣ በሌላ ወገን ደግሞ የለችም የሚል፣ በሌላ ወገን ደግሞ የእኛ ነች የሚሉ ሌሎች ሀገሮች መኖራቸው፣ እኛ ደግሞ የእኛ ነች ብለን ማለታችን እና ይሄ ሁሉ ነገር በጣም ይሰማኝ ነበረ እና አሁን ወደ መጨረሻው ግድም ለምንድን ነው ማክዳን በራሴ መንገድ በራሴ አመለካከት ማለዋጣት የሚል ሀሳብ መጣብኝ። በኢየሩሳሌም እና በአክሱም መካከል እየተመላለሰ የሚነግድ ነጋዴ ነበረ፣ ታምሪን የሚባል እሱ እየመጣ የኢየሩሳሌምን ታሪክ ይነግራታል፣ የሰለሞንን ጥበብ ይነግራታል። እና ስለዚህ የጥበብ ፍቅሩም የሰለሞን ፍቅሩም በጆሮዋ ገባ እና
ይሄ ሁሉ እንግዲህ ውስጧን በጣም መሻት ያናውዛት ነበር እና በዚህ ምክንያት ማክዳ ለጥበብ ናወዘች ለፍቅር ናወዘች በኋላ ደግሞ ልጁን ከወለደች በኋላ ለህለምን ከወለደች በኋላ ወይም በኋላ ቀዳማዊ ምኒልክ የተባለውን ከወለደች በኋላ እሱ አባቴን ማወቅ አለብኝ ብሎ ወደ አባቱ ሀገር ከሄደ በኋላ ይቀራል ወይስ ይመጣል የሚል ስሜት ነበራትና በእናትነት ስሜት ናውዛለች እና ከዛ ቀጥሎ ደግሞ ከአባቱ ጋራ በተገናኘ ጊዜ በኢየሩሳሌም ስር የአክሱም ስርወ መንግስትን ለማስቀመጥ ወኢትዮጵያን ወይም ያበሻን ስርወ መንግስት በኢየሩሳሌም ስር ለማድረግ በአንግሶታል የሚባል ሁኔታ ነበር ዳግማዊ ዳዊት ብሎ እና ይሄ አገሩን ይሰጥ ይሆን ወይ አሳልፎ ይሰጥ ይሆን ወይ የሚል ስሜትም እንደዚሁ ስሜቷን በጣም ያናውዘው ነበር እና በእነዚህ በታሪኩ ሂደት ውስጥ በአጠቃላይ ናውዛለች እና መጽሐፉን የማክዳ ንውዘት ብለው ጥሩ ሊሆን ይችላል የሚል ስሜት ስላደረብኝ የማክዳ ንውዘትን ወይም ርዕስ ለማድረግ ሞከርኩ። በተለይ እኔ በጣም እንትን ያለኝ ነገር ምንድነው ክብረ ነገስትን በማነብበት ጊዜ ኢየሩሳሌም ከሄደች በኋላ ሰለሞን ወደሷ እየመጣ ያጽናናት ነበር እሷም ወደሱ እየሄደች ታጽናናው ነበር የሚል ቃል አለ። የሁለቱ ግንኙነት በዚህ ቻረፍተ ነገር ላይ ብቻ ነው የሚገለጠው። በመካከላቸው ፍቅር አለ፣ ኃይለኛ ፍቅር አለ። ይሄ ይፋ መውጣት አለበት። ሰዎች ናቸው እንደ ሰው። ምናልባት ክብረ ነገስት ለትህትና ሲባል ይሆናል ያን ነገር ያነሱት፣ እንደዛ ብለው ጸሐፊዎቹ ያስቀመጡት። ግን በእነዚህ ማክዳ በጣም ወጣት ነች፣ በሃያዎች ውስጥ መዳረሻ ላይ የምትገኝ ንግስት ነች እና ትኩስ ነች እና ከርቀትም ቢሆን ሰለሞንን ወደዋለች። ስትቀርበው ደግሞ የበለጠ ፍቅር አስያዛት። በዚህ የተነሳ በእነሱ መካከል ያለው መጽናናት ሳይሆን መፋቀር ነው እና ፍቅርን በትክክለኛ ስሜት መግለጽ አለብኝ። እነዚህም ፍቅር በሰዎች መካከል ካለ ዘውድንም አይፈራም ዙፋንንም አይፈራም፣ ማንኛውንም ሰው ቢሆን የሰው ፍጡር የሆነ ያገናኛል። በዚህ የተነሳ ያንን ያህል ጊዜ ያሳለፈችው ጥበብን በመማርና ጥበብን በማወቅ ብቻ ሳይሆን በፍቅርም ነው የኖረችው ብዬ ለማለት ይህንን ለማሳየት ነው የጻፍኩት። በአማርኛ ቋንቋ ህይወቷን የሚያስተዋውቅ ፊልም ተሰርቷል ለማለት ያስቸግራል። የተደረጉ ሙከራዎችም የታለመላቸውን ግብ ሳይመቱ ቀርተዋል። መጀመሪያ ሌላ ሙያ ውስጥ ነው የነበርኩት። ሶ ፊልሞቻችንን ብዙ ጊዜ አላይ፣ ግን የተወሰኑ ፊልሞችን ሳይ ትንሽ ዲሳፖይንትድ ነገር ሆንኩ። የሀብታምና የደሃ ኑሮ ንጽጽር ኮሜዲ ነገር ምናምን ማዝናናቱ ተገቢ ነው፣ ግን ከታሪክ ጋር አንድ ላይ አድርገን ብናዝናና ምን ችግር አለው? ቆይ ለምንድን ነው ከውጭ ሆኜ ጀጅ ከማደርግ ለምን አልገባም እና ለምን ፕሮዲስ አላደርግም ብዬ አሰብኩኝ። ሶ ፕሮዲስ እንደማድረግ አናውንስ አደረግ፣ ብዙ ስክሪፕት ራይተሮች ወደ እኔ ጋር ይመጡ ነበረ እና አንደኛው ከመጣው ውስጥ መሐሙድ ዳውድ የሚባል ልጅ አለ። ስለ ንግስተ ሳባ ሲለኝ ማመን አቃተኝ፣ ምክንያቱም አንብቤያት ነበር የሆነ ጊዜ ላይ። ስለምሰራው ነገር ሞር ኢንፎርሜሽን እንዲኖረኝ ብዬ ብሔራዊ ሙዚየም እየሄድኩኝ የታሪክ ተመራማሪዎችን ለመጠየቅ ሙከራ አደረግ ነበር። መጽሐፍ ቅዱሶች ቅዱስ ማገላበጥ ጀመርኩኝ። ቤተ መጽሐፍት ሄጄ ማንበብ ጀመርኩኝ። እንደዚህ እንደዚህ ሳረግ ሞር በቃ ውስጤ እየገባችልኝ መጣች እና እንደውም ኢትዮጵያ በጣም ትልቅ ነበረች ለካ፣ ሰው ዋይ ለምን ወደኋላ ሄድን የሚለውን ነገር አሰብኩኝ እና ያነገስከኝ የሚል ፊልም ሰራሁኝ። ያነገስከኝ የሚለው ፊልም ሙሉ ለሙሉ ስለ ንግስተ ሳባ አልነበረም፣ ምክንያቱም ስለ ንግስተ ሳባ ለመስራት አንድ ታሪኩ በራሱ በጣም ሂውጅ ነው፣ በጣም ትልቅ ገንዘብ ይፈልጋል፣ አቅም ይፈልጋል፣ ዌል ትሬንድ የሆኑ ሰዎች ይፈልጋል። በእኛ አቅም የሚሰራ ነገር አይደለም። ስለዚህ ኦኬ ከድሮ ዘመን እሷን በተወሰነ ፓርት
አሁን ያለንበትንም ደግሞ አልፈናቸው ሄድናቸው ላይክ ባያቶቻችን በቀድ ማያቶቻችን ያለፍናቸው ታሪኮች ደግሞ ይኖራሉና እነሱ ነው አስተን አሁን ካለንበት ደረጃ ጋር አንድ አድርገን ለምን አንሰራውም በቀንጅ ተባለ ልጄ ጥበበኛ አሁን እበበን ፈልጋት አሁን ድረስ እኮ ኢትዮጵያውያን ኢትዮጵያ ንግስተ ሳባን በማህሌት ያዘክሯታል አሁን ድረስ በማህሌት ንግስተ ሳባ የምትዘከረበት ቤተክርስቲያን አለ አፈራውነት የሚባለው ቦታ ንግስተ ሳባ በአመት በዓል በየአመቱ በወረፍ ትዘከራለች አሁን ድረስ እንግዲህ ዝም ብሎ የመጣ ታሪክ አይደለም ማለት እና ንግስተ ሳባ ንግስተ ሳባ ብዙ ናት በጣም ብዙ ታሪክ አላት እና ለዚህ ማስረጃው አሁን ኢትዮጵያውያን ያቋተም ምለው ምንድነው በቤተክርስቲያን በኩል በሊቃውንቱ በኩል አሁን የሚመሰገንበት ቦታ እንደ ካሉን በስተቀር የለም ኢትዮጵያውያን ንግስተ ሳባን አናውቃትም ኢትዮጵያ ንግስተ ሳባን ማወቅ ማለት ስለ ጽላት ማወቅ ማለት ነው ንግስተ ሳባን ማወቅ ማለት ስለ ኢትዮጵያ ስርዓተ መንግስት ማወቅ ማለት ነው ንግስተ ሳባን ማወቅ ማለት ስለ ኢትዮጵያ ንግስታት ታሪክ ማወቅ ማለት ነው ንግስተ ሳባን ማወቅ ማለት ስለ ኢትዮጵያና እስራኤል ግንኙነት ማወቅ ማለት ነው ንግስተ ሳባን ማወቅ ማለት ስለ ሃይማኖት ስለ ወደፊትም ስለ ወደፊቱም ስለ አለፈውም ማወቅ ማለት ነው ስለዚህ ንግስተ ሳባን አናውቃትም ጌታ ይመስከርላትን አናውቃትም ብየ ነው እኔ ማስበው ከሰሎሞን የሚበልጥ በዚህ አለ ብላ የምትመስከርናት ንግስተ አዜብ ስለዚህ ስለ ክርስቶስ የምትመስከርናት ማለት ነውና ንግስተ ሳባን ኢትዮጵያውያን በደንብ እናውቃታለን ማለት አንችልም የንግስተ ሳባ ወይም የማክዳ አጭር ታሪክም ከረጅም ባጭሩ ከብዙ በጥቂቱ ይህን ይመስላል ተመልካቾቻችን ተከታተሉት የቆያችሁት በንግስተ ሳባ ታሪክ ዙሪያ ተኮረውን የወሩን የአርያ ሰብኩይስሁ ፕሮግራም ልዩ ዝግጅት ነበረ ንግስተ ሳባ ምናዊት ናት የተለያዩ ሀገራት የኛናት ይያሉ ለምንድነው የሚሻሙባት ኢትዮጵያት ለመሆናስ ምን አይነት ማስረጃዎች አሉ ንግስተ ሳባ ንጉስ ሰለሞንን ለመጎብኘት የተጓዘችው ፍቅርና ወይስ ደግሞ ጥበብን ፈልጋ ነው የሚለውንና ስለ ሰለሞን ስርወ መንግስት አጀማመር እንዲሁም ደግሞ ዛሬ ላይ ኢትዮጵያ ውስጥ ንግስተ ሳባን የሚያወሱ የሚዘክሩ ምን አይነት ነገሮች አሉ እንዲሁም ደግሞ እኛ ኢትዮጵያውያን ንግስተ ሳባን ምን ያህል እናውቃታለን የሚለውን ነበር ለመዳሰስ የሞከርነው በፕሮግራሙ ላይ አስተያየት ልታደርሱልን ለምትፈልጉ በኢሜል አድራሻ helina@ebstv.tv ወይም ደግሞ በፌስቡክ ገጽ ወይስሆ አራሰብላችሁ ብትገቡ ልታገኙ ትችላላችሁ helina አዘዘ ነበርኩኝ ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ